ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የአድቫንስድ ፋይናንሻል አካውንቲንግ 1 ቻፕተር 5ን ሪቪዚቲንግ ስቴትመንት ኦፍ ካሽ ፍሎ የሚለውን ይሄንን ቻፕተር 6 በሚልም ልታገኙት ትችላላችሁ። ኦኬ በዚህ ቻፕተር እንግዲህ የምናየው ስለ IAS 7 ወይም ስቴትመንት ኦፍ ካሽ ፍሎ ነው። ለዚህ ቻናል አዲስ ሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ስቴትመንት ኦፍ ካሽ ፍሎ ማለት ምን ማለት ነው የሚለውን ስናይ ስቴትመንት ከምናዘጋጀው አራት ዋና ስቴትመንቶች መካከል ነው። ይህም የሚያሳየን ምንድነው የድርጅቱን ካሽ ኢንፍሎ እና ካሽ አውትፍሎ። the statement of cash flow report cash receipt and cash payment and net change in cash result from operating activity, from investing activity and from financing activity during a given period of time ማለት ነው። ስለዚህ በአንድ አመት ሊሆን ይችላል በአንድ አመት ውስጥ ከኦፕሬቲንግ አክቲቪቲ ከዋነኛው የቢዝነሳችን አክቲቪቲ ምን ያክል ካሽ ኢንፍሎ አለ ምን ያክል ካሽ አውትፍሎ አለ። ከኢንቨስትመንት አክቲቪቲ የተለያዩ ፊክስድ አሴቶችን ወይም ሎንግ ተርም ሎኖችን ቦንድ ሊሆን ይችላል ኦር ሎንግ ተርም ኢኩዊቲዎችን ከመግዛት ምን ወይና ከመሸጥ ምን ያክል ካሽ ኢንፍሎ ምን ያክል ካሽ አውትፍሎ አገኘ። እና የተለያዩ ፋይናንሲንግ አክቲቪቲ የረጅም ጊዜ ብድር ስንበደር እንደገና ደግሞ አክሲዮኖችን ኢሹ ስናደርግ በዚህ ትራንዛክሽን ውስጥ ምን ያክል ኢንፍሎ ኦፍ ካሽ ፍሎ ምን ያክል አውትፍሎ ኦፍ ካሽ ፍሎ አለን የሚለን የሚነግረን ነው። ስለዚህ ይሄ ስቴትመንት ኦፍ ካሽ ፍሎ የሚነግረን ምንድነው በአንድ ጊቨን ፔሪድ ኦፍ ታይም ድርጅት ውስጥ ምን ያክል ካሽ ኢንፍሎ አለ ምን ያክል ካሽ አውትፍሎ አለ የሚለውን ነው የሚነግረን ማለት ነው። the main objective of preparations of statement of cash flow ስናይ primary objective ብለን secondary objective ብለን ከፍሏል። the primary objective is to provide information about the company's cash receipt and cash payment during the period ቀደም እንዳልኳችሁ። the secondary objective of preparing a statement of cash flow is to providing a cash based information about the company's operating, investing and financing activity. እንደምታውቁት based on IFRS ፋይናንሻል ስቴትመንቶችን ስናዘጋጅ የምንጠቀመው የአካውንቲንግ ቤዝ አክሩዋል ቤዝ ነው which means revenue recognitionችን እና expense recognitionችን it does not depend on cash received on cash payment ማለት ነው። ነገር ግን አጠቃላይ የኦፕሬቲንግ የኢንቨስትመንት አክቲቪቲውን የፋይናንሲንግ አክቲቪቲውን ለስቴትመንት ኦፍ ካሽ ፍሎ ስናዘጋጀው የምንጠቀመው ካሽ ቤዝ ነው። revenue recognize የምናደርገው at the time of cash received ይሆናል ማለት expense የምንቆጥረው የትኛውን በካሽ የተከፈለውን ብቻ expense ነው የምንቆጥረው። accrual base ላይ ግን ከሆነ revenue it can be recognized when we are providing our goods and service ነው። ምንም እንኳን ካሹን ባንቀበልም በአካውንት ሪሲቨር ብንሸጥም revenue recognize እናደርጋለን። ስለዚህ ለፋይናንሻል ሪፖርቲንግ ፐርፐስ ስናዘጋጅ ወይም ኢንካም ስቴትመንት ስናዘጋጅ በአክሩዋል ቤዝ ነው የምናዘጋጀው። ስቴትመንት ኦፍ ካሽ ፍሎ ስናዘጋጅ ግን በካሽ ቤዝ የኦፕሬቲንግ የፋይናንሲንግ እና የኢንቨስትመንት አክቲቪቲውን ፐርፎርማንሱን ሜጀር እናደርግበታለን ማለት ነው። Okay, usefulness of statement of cash flow which means a statement of cash flow በምናገኝበት ጊዜ ምንድነው ስለ ኤንቲቲው የሚነግረን ወይም ምን አይነት ኢንፎርሜሽን ነው ፕሮቫይድ የሚያደርግልን ስቴትመንት ኦፍ ካሽ ፍሎ ስንል entities ability to generate future cash flow የአንድን ድርጅት ስቴትመንት ኦፍ ካሽ ፍሎ ያለፉትን 2 አመታት 3 አመታት በማየት ምን ማድረግ እንችላለን ምን ያክል ካሽ ጀነሬት ወደፊት ሊያደርግ እንደሚችል ኤስቲሜት ማድረግ እንችላለን። ኤስቲሜትድ future cash flow ዲተርማይን ማድረግ እንችላለን። and entities ability to pay it is dividend or meeting different obligation ማለት ያለውን የስቴትመንት ኦፍ ካሽ ፍሎ በማየት ድርጅቱ የሚጠበቅበትን required dividend ለፕሪፈርድ ስቶክ ሊሆን ይችላል ለኦርዲነሪ ሼር ሆልደሮች ሊሆን ይችላል መክፈል ይችላል አይችልም ያንን መክፈል የሚያስችል ካሽ በቂ አለው ወይም የለውም የሚለውን ዲተርማይን እናደርጋለን እና የተለያዩ መከፈል ያለባቸውን ኦብሊጌሽኖች መክፈል የሚያስችል ካሽ መጠን አለው ወይም የለውም የሚለውን ሜጀር እናደርግበታለን ማለት and reason for difference between net income and net cash flows from operating activities it can be determined by this information can be provided by the statement of cash flow ማለት which means ቀደም እንዳልኳችሁ net income የሚዘጋጀው በአክሩዋል ቤዝ ነው። statement of cash flow የምናዘጋጀው ግን በምንድን ነው በካሽ ቤዝ ነው የምናዘጋጀው። ስለዚህ there is a difference between the net income preparation and the cash flow for operating activity ማለት እሱንም እንዴት እንደሆነ ምንድነው ልዩነቱ የሚለውንም ያሳየናል ማለት።
ሌላኛው cash and non-cash investment and financing transaction during a period it can be provided by statement of cash flow ማለት የተለያዩ በካሽ የሚደረጉ ኢንቨስትመንቶች ለምሳሌ መሬት መግዛት ሊሆን ይችላል ቢልዲንግ መግዛት ሊሆን ይችላል አክሲዮን መግዛት ሊሆን ይችላል ቦንድ ኢንስትሩመንት መግዛት ሊሆን ይችላል እነዚህን ስቴትመንት ኦፍ ካሽ ፍሎው ላይ ማየት እንችላለን ነን ካሽ ኢንቨስትመንት and financing activity የምንለው የተለያዩ ቦሮ ካደረግን ወይም አክሲዮን ኢሹ ካደረግን ዲቪደንድ ከከፈልን ወይም ደግሞ እዳችንን የነበረብንን እዳ የምንከፍል ከሆነ የሸጥነውን አክሲዮን የምንሰበስብ ከሆነ እንደዚህ አይነት ፋይናንሲንግ አክቲቪቲዎችን ያሳየናል ነን ካሽ ኢንቨስትመንትን ግን እናየዋለን ኖት ብለን ነን ካሽ ኢንቨስትመንቶች ለምሳሌ አንድን መሬት አክሲዮን ኢሹ በማረግ ብንገዛው ነን ካሽ ኢንቨስትመንት ነው የምንለው ስለዚህ እንደዚህ አይነት ነገሮችን ደግሞ ኖት ብለን ስቴትመንት ኦፍ ፋይናንሻል ላይ ስቴትመንት ኦፍ ካሽ ፍሎ ላይ ፕሬዘንት እናደርገዋለን ማለት ነው ይሄንን ሁሉ ኢንፎርሜሽን ይነግረናል ስቴትመንት ኦፍ ካሽ ፍሎ ኦኬ ስቴትመንት ኦፍ ካሽ ፍሎ ስናዘጋጅ ሶስት ዋና አክቲቪቲዎች አሉ ኦፕሬቲንግ አክቲቪቲ ኢንቨስትመንት አክቲቪቲ እና ፋይናንሲንግ አክቲቪቲ በእነዚህ አክቲቪቲዎች ውስጥ የምናካትተው ነገር ዲተርማይን ማድረግ አለብን operating activity ስንል any item that we are included when we prepare income statement it should be categorized on operating activity ማለት ነው income statement prepare ስናደርግ ያስገባናቸውን ማንኛውም አይነት አይተሞች statement of cash flow ስናዘጋጅ operating activity ላይ ፖዚቲቭ ኢፌክት ሊኖራቸው ይችላል ካሽ ላይ ወይም ኔጌቲቭ ኢፌክት ሊኖራቸው ይችላል እሱን እናስገባለን ምን ማለት ነው ከቢዝነሱ ዋነኛ አክቲቪቲ ጋር የሚገናኙትን ትራንዛክሽኖች በሙሉ ኦፕሬቲንግ አክቲቪቲ ላይ እናስገባለን ማለት ነው ኦኬ ኢንቨስትመንት አክቲቪቲ ስንል ደግሞ which is change in investment and non current asset item which means our fixed asset or our non current asset changeን የምናሳይበት ለምሳሌ መሬት ገዝተን እንሸጣለን ወይም ቢልዲንግ ገዝተን በተወሰነ መንገድ ዲስፖዝ ልናደርገው እንችላለን ወይም የተለያዩ የድርጅቶችን አክሲዮን ኢኩዊቲ ልንገዛ እንችላለን ቦንድ ልንገዛ መልሰን ልንሸጠው እንችላለን እንደዚህ አይነት አክቲቪቲዎችን የሚያሳየን እንደዚህ አይነት አክቲቪቲዎችን የምናስገባው ደግሞ ኢንቨስትመንት አክቲቪቲ ላይ ፋይናንሲንግ አክቲቪቲ ደግሞ ምንድነው ቅድም እንዳልኳችሁ ቼንጅ ኢን ኢኩዊቲ ነው የኢኩዊቲውን ወይም ደግሞ የፋይናንሻል ኮምፖነንት ወይም ፋይናንሻል ስትራክቸሩን የሚለውጡ አክቲቪቲዎችን የምናስገባበት ፋይናንሻል አክቲቪቲ እንለዋለን ለምሳሌ ቅድም እንዳልኩት መበደር ሊሆን ይችላል ኦር አክሲዮን መሸጥ ሊሆን ይችላል የሸጠውን አክሲዮን መሰብሰብ ሊሆን ይችላል እዳችንን መክፈል ሊሆን ይችላል ዲቪደንድ መክፈል ሊሆን ይችላል all change in equity and non-current liability items it should be included on a financing activity ማለት ነው ኦኬ ስለዚህ ኦፕሬቲንግ አክቲቪቲ ስናዘጋጅ ምን እንደምናደርገው operating activity cash inflow ይኖረዋል cash outflow ይኖረዋል ስለዚህ operating activity cash inflowችን from a sale of goods and service ሊሆን ይችላል ለምሳሌኛ አገልግሎት የምንሰጥ ወይም የተለያዩ ኢንቨንተሪዎችን የምንሸጥ ተቋም ብንሆን ያንን ኢንቨንተሪ ከመሸጥ ያገኘነው በካሽ ያገኘነው not account receivable only cash revenue ነው እዚህ ጋር የምናስቀምጠው በካሽ ያገኘነው ወይም ደግሞ አገልግሎት በመስጠት በካሽ ያገኘነው ወይም ደግሞ የተቋቋምነው የተለያዩ ለምሳሌ ባንኮች the main revenue or inflow of cash for banks interest ስለዚህ interest revenue or ለአንዳንድ ድርጅቶች ደግሞ dividend income it may be considered as operating income consider ልናደርገው እንችላለን ስለዚህ all cash inflows from operating activity እናስቀምጣለን then ከcash inflow ላይ cash outflowችን እንቀንሳለን ለምሳሌ payment for supplies in cash payment to employees in cash government tax lender interest or other expenses if it is paid in cash it must be included on this operating cash outflow section ማለት ነገር ግን እንዳልኳችሁ IFRS flexible ነው which means interest and dividend አንዳንድ ድርጅቶች ላይ it can be classified as operating or financing or አንዳንድ ድርጅቶች ላይ ደግሞ it may be presenting in operating and investment ስለዚህ it is depends on our judgment ኢንተረስትን እንዴት ነው የምናየው ለአንዳንድ ድርጅቶች ኢንተረስት ኤክስፔንስ ምን ውስጥ ሊካተት ይችላል ፋይናንሲንግ አክቲቪቲ ውስጥ ልናካትተው እንችላለን ለሆኑ ድርጅቶች ደግሞ ለምሳሌ ባንክ ፋይናንሻል ኢንስቲትዩሽኖች ደግሞ ከሆኑ ኢንተረስት ኢንካም ኤንድ ኢንተረስት ኤክስፔንስ their main activity ኦፕሬቲንግ አክቲቪቲ ውስጥ ማካተት አለብን ዲቪደንድም ተመሳሳይ ነው ማለት ስለዚህ የትኞቹ ድርጅቶች ናቸው የሚለው በትክክል ምን ማድረግ አለብን መለየት አለብን ማለት ብዙ ጊዜ ግን ለሆምወርክ ወይም ለጥያቄ ፐርፐስ
ዲቪደንድን ወደ ፋይናንሲንግ አክቲቪቲ እንከተዋለን ማለት ነው። ኦኬ ኢንቨስትመንት አክቲቪቲ ላይ ደግሞ ካሽ ኢንፍሎም ካሽ አውትፍሎ አለው። ተመሳሳይ ካሽ ኢንፍሎአችን ፍሮም ሴል ኦፍ ያሉንን ፕሮፐርቲዎች ፕላንት ኤንድ ኢኩዊፕመንት ፊክስድ አሴቶቻችን ነን ከረንት አሴቶቻችን ስንሸጥ ካሽ ኢንፍሎ እናገኛ ወይም ደግሞ ያሉንን የዴፕት ኢንስትሩመንት የቦንድ ኢንስትሩመንት የኢኩዊቲ ኢንስትሩመንቶች ስንሸጥ ወይም ደግሞ from collections of principal or loan to other entities ማለት ስለዚህ ያበደር ነው። ለምሳሌ በቦንድ ከሆነ ሸጥ ነው ቦንዳችንን ስንሰበስብ፣ በኢኩዊቲ ከሆነ ሸጥ ነው ያንን ኢኩዊቲ ሸጠን ካሽ ስንቀበል ኢንፍሎ ኦፍ ካሽ ፍሎ እንለዋለን ማለት ነው። ኢንፍሎ ኦፍ ካሽ ፍሎ እንለዋለን። አውትፍሎ ኦፍ ደግሞ ምነው በተቃራኒው ምን ስናደርግ to purchase properties, to purchase debt and equities, to make loan to others። ለምሳሌ መሬት ስንገዛ ካሽ ምንድነው አውትፍሎ ነው። መሬት ስንሸጥስ ካሽ ኢንፍሎ ነው። ዴት እና ኢኩዊቲ ኢንስትሩመንትን ስንሸጥ ካሽ ኢንፍሎ ነው። ስንገዛ ካሽ አውትፍሎ ነው። ለተለያዩ ድርጅቶች ስናበድር ካሽ አውትፍሎ ነው። ያበደርነውን ስንሰበስብ ደግሞ ካሽ ኢንፍሎ ይሆናል ማለት። ስለዚህ እንደዚህ አይነት አክቲቪቲዎችን ከቢዝነሱ ዋነኛ አክቲቪቲ ጋር የማይገናኙ ነገር ግን ሎንግ ተርም ፊክስድ አሴቶችን እና ሎንግ ተርም ላያቢሊቲ ጋር የሚገናኙ ነገሮችን ኢንቨስትመንት አክቲቪቲ ላይ እናስቀምጣቸዋለን። ኦኬ ኔክስት ሎንግ ተርም ፊክስድ አሴት ላይ ሎንግ ተርም ፊክስድ አሴት ላይ የምናስገባቸው ኢንቨስትመንቲንግ ነው። ሎንግ ተርም ላያቢሊቲ ከሆነ ግን ፋይናንሲንግ ላይ ነው የምናስገባው። ኦኬ ኔክስት ፋይናንሲንግ አክቲቪቲ ላይ ስናይ ደግሞ ፋይናንሲንግ አክቲቪቲ ላይም ዘ ሴም ታይም ምን አለ ካሽ ኢንፍሎ አለ ካሽ አውትፍሎ አለ። ፋይናንሲንግ አክቲቪቲ ላይ ካሽ ኢንፍሎ የሚለው ፍሮም ሴሊንግ ኦፍ ኢኩዊቲስ ኦር ኢኩዊቲ ኢንስትሩመንት ኦር ፍሮም ኢሹዊንግ ኦፍ ዴት ኦር ቦንድ ኦር ኖት ኢንስትሩመንት። ፎር ኤግዛምፕል አክሲዮኖች የምንሸጥ ከሆነ ገንዘብ እናገኛለን። ስለዚህ ያ ገንዘብ ለእኛ ካሽ ኢንፍሎ ነው ማለት። የተለያዩ ቦንድ ኢንስትሩመንቶችን ሸጠን የምንበደር ከሆነ ለእኛ ምንድን ነው ያ ካሽ ኢንፍሎአችን ነው ማለት። ነገር ግን በተቃራኒው ደግሞ ምን ስናደርግ የረጅም ጊዜ ዕዳችንን ስንከፍል የተበደርነውን ስንከፍል ወይም ደግሞ የሸጥናቸውን አክሲዮኖች አኳየር ሼር ካፒታል ስናደርግ ወይም ዲቪደንድ ስንከፍል ደግሞ ይሄ ካሽ አውትፍሎ እንለዋለን ማለት። እንደዚህ አይነት አክቲቪቲ ፋይናንሲንግ አክቲቪቲ ላይ ነው የምናስገባው ማለት። ኦኬ ስቴትመንት ኦፍ ካሽ ፍሎ ስናዘጋጅ በሶስት መንገድ ኢንፎርሜሽኖች ልናገኝ እንችላለን። ሶርስ ኦፍ ኢንፎርሜሽን the first one ኮምፓራቲቭ ስቴትመንት ኦፍ ፋይናንሻል ፖዚሽን የምንለው። ኮምፓራቲቭ ስቴትመንት ኦፍ ፋይናንሻል ፖዚሽን የምንለው የሁለት ዓመት አትሊስት ስቴትመንት ኦፍ ፋይናንሻል ፖዚሽን ወይም ባላንስ ሺት ያስፈልገናል። ለምሳሌ 2015ን መስራት ከፈለግን የ2014 ዳታ ያስፈልገናል። ምክንያቱም የፋይናንሻል ስቴትመንት የባላንስ ሺት ኤሌመንቶች የአካውንት ሪሲቨብል፣ የኢንቨንተሪ፣ የፕሪፔድ፣ የከረንት አሴት ቼንጅ ካሽ ላይ ያለውን ኢፌክት በአመቱ ቼንጅ ማድረጉ ምን ያክል ካሽ ላይ ኢፌክት አለው የሚለውን ለማሳየት ስቴትመንት ኦፍ ፋይናንሻል ፖዚሽን ኮምፓራቲቭ ኢንፎርሜሽን ያስፈልገናል። ዜን የከረንት ይር ኢንካም ስቴትመንት ያስፈልገናል። የ2015ን ስቴትመንት ኦፍ ካሽ ፍሎ ማዘጋጀት ከፈለግን የዚህ አመት ኢንካም ስቴትመንት ያስፈልገናል። ሌላኛው ሴሌክትድ ትራንዛክሽን ዳታ ነው። ፎር ኤግዛምፕል አክሲዮን ኢሹ ካደረግን ወይም ቦንድ ከከፈልን ኦር ጌን ካለ ሎስ ካለ and other additional informations ያስፈልጉናል in order to prepare a statement of cash flow ማለት። So statement of cash flow ስናዘጋጅ ሶስት ስቴፕ ነው ያለው። The first one we should determine the change in cash which means ከ2015 beginning እስከ 2015 ending ባለው ውስጥ ካሽ በምን ያክል ቼንጅ አደረገ ወይም በ2015 እኛ የፈለግነው then በ2016 ending ላይ ምን ያክል ካሽ ቼንጅ አደረገ በአመቱ መጀመሪያና በአመቱ መጨረሻ የካሽ መጠን በምን ያክል ላይ የጨመረው ወይም የቀነሰው የሚለውን መስራት አለብን። the first step here። ሁለተኛው we should determine the net cash flow from operating activity ነው። ከዋናው የቢዝነሱ ዓላማ ጋር ከተገናኙ አክቲቪቲዎች ኔት ካሽ ፍሎአችንን ዲተርማይን እናደርጋለን። ኔት ካሽ ፍሎ ዲተርማይን ስናደርግ ኔት ካሽ ፍሎ from operating activity ዲተርማይን ስናደርግ ዳይሬክት ሜተድ አለ፣ ኢንዳይሬክት ሜተድ አለ። በሁለቱም ሜተድ ተጠቅመን ብንሰራው ተመሳሳይ መልስ ነው የሚሰጠን። ልዩነታቸው ምንድነው እንዴት ነው የሚሰሩት የሚለው በኔክስት ስላይዶች ላይ እናያለን። ነገር ግን ሁለተኛው ስቴፕ ምንድነው we should determine the net cash flow from operating activity ማለት። the third step we should determine the net cash flow from investment and financing activity which means አሁን ሶስት አክቲቪቲዎች አሉ ብለናል አይደል? statement of cash flow ላይ operating activity፣ investment activity እና financing activity። ሁለተኛው ስቴፕ ላይ ኦፕሬቲንግ አክቲቪቲ ሰርተናል whether by using direct method or indirect method። ሶስተኛው ሜተድ ላይ ደግሞ የኔት ካሽ ፍሎ from
ኢንቨስትመንት አክቲቪቲ ኤንድ ፋይናንሲንግ አክቲቪቲ እንሰራለን ማለት ነው። ኦኬ ዳይሬክት እና ኢንዳይሬክት ሜትድ ምንድነው ልዩነቱ የሚለውን ስናይ ዳይሬክት ሜትድ ከሆነ in order to determine cash flows from operating activity by using direct method simply we can say that cash inflow of the entity minus cash outflow of the entity ነው የምናደርገው። ስለዚህ ወደ ድርጅቱ በካሽ የገቡትን ብቻ እንቆጥራለን፣ ከድርጅቱ በካሽ የወጡትን ብቻ እንቆጥራለን። በሁለቱ መካከል ያለው ልዩነት ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ እንላለን ማለት። ስለዚህ እንዲህ ነው የምናደርገው ካሽ ሪሲቭድ ማይነስ ካሽ ፔመንት it give us ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ማለት። ስለዚህ በካሽ የተቀበልናቸው ቅድም እንዳልኳቸው አገልግሎት ከመስጠት ሊሆን ይችላል፣ የተለያዩ ኢንቨንተሪዎችን ወይም ጉድሶችን በመሸጥ ሊሆን ይችላል። ቅድም እንዳልኳችሁ የድርጅቱ የተቋቋመበት ኢንተረስት ሪቬኑ ዋነኛው ከሆነ ዲቪደንድ ሪቬኑ ዋነኛው ከሆነ እነዚህ አክቲቪቲዎች ኦፕሬቲንግ አክቲቪቲ ላይ የምናካትታቸው ከሆኑ ለአንዳንድ ድርጅቶች ኦል የሰበሰብነውን በካሽ የሰበሰብነው ምን እናደርጋለን ማለት ነው እናስቀምጣለን። ቅድም እንዳልኩት ኢንተረስት ኤንድ ዲቪደንድ it may be አንዳንድ ድርጅቶች ኦፕሬቲንግ አክቲቪቲ ሊሆን ይችላል፣ ለአንዳንድ ድርጅቶች ፋይናንሲንግ ኦር ኢንቨስትመንት አክቲቪቲ ይሆናል። ያንን ኮንሲደር ማድረግ አለብን። ዜን ይሄንን ካሽ ኢንፍሎ ከሰራን በኋላ ካሽ አውትፍሎ ለሰፕላየሮቻችን በካሽ ስንት ከፈል፣ ለኢምፕሎዮቻችን በካሽ ስንት ከፈል፣ ለተለያዩ ኤክስፔንሶች ለሚስላኔስ ኤክስፔንስ፣ ለዩቲሊቲ ለተለያዩ ኤክስፔንሶች፣ ለሬንት ኤክስፔንስ፣ ለሰፕላይ ምን ያክል ኤክስፔንስ ከፈልን በካሽ። ሬንት ኤክስፔንስ ይኖር ይችላል። ሌላኛው ፎር ኢንተረስት ኤክስፔንስ ምን ያክል ከፈልን፣ ኤንድ ታክስ ኤክስፔንስ ምን ያክል ከፈልን። በካሽ የከፈልነውን ብቻ ነው ኮንሲደር የምናደርገው። ኤኒ አካውንት ፔብል ኤኒ አካውንት ሪሲቨብል it does not include on this calculation ማለት። ስለዚህ በካሽ ከተቀበለው ካሽ ሪሲቭድ ውስጥ በካሽ የከፈልነውን ስንቀንስ ምን ላይ እንደርሳለን? ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ። ይህ ሜትድ ምን ይባላል? ዳይሬክት ሜትድ ይባላል። በኤግዛምፕል እናየዋለን። ኢንዳይሬክት ሜትድ ግን ከሆነ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ዲተርማይን ለማድረግ ምንድነው የምናደርገው? ኔት ኢንካምን እንወስድና አጀስትመንት እንሰራለን። ዲስ አጀስትመንት ኢት ሜይ ቢ ፖዚቲቭ አጀስትመንት ኦር ኢት ሜይ ቢ ኔጌቲቭ አጀስትመንት ሊሆን ይችላል። ስለዚህ የከረንት ይርን ሪቬኑ ሲቀነስ የከረንት ይር ኤክስፔንስ ምን ይሰጠናል? ኔት ኢንካም ይሰጠናል። እንዳትረሱ ኔት ኢንካም ሲዘጋጅ በአክሩዋል ቤዝ ነው የሚዘጋጀው። በአክሩዋል ቤዝ ከተዘጋጀ ነንካሽ ሪቬኑን ተካቶበታል፣ ነንካሽ ኤክስፔንስን ተካቶበታል ማለት። ለምሳሌ በአካውንት ሪሲቨብል የሸጥነውን አካተናል፣ ገና በካሽ ያልሰበሰብነውንም ሪቬኑ ውስጥ አካተናል። የተለያዩ ነንካሽ ሪቬኖችን አካተን ነው ሪቬኑ ማለት። ኤክስፔንስም ጋር ስንመጣ የተለያዩ ነንካሽ ኤክስፔንሶችን አካተን ነው ኤክስፔንስ የምንለው ማለት። ለምሳሌ ዲፕሪሲዬሽን ኤክስፔንስ ሊሆን ይችላል፣ አሞርታይዜሽን ኤክስፔንስ ሊሆን ይችላል፣ ዲፕሌሽን ኤክስፔንስ ሊሆን ይችላል፣ የተለያዩ ሰፕላይ ኤክስፔንስ አንድ የተከፈለ ሰፕላይ ነገር ግን በየአመቱ እየተጠቀምነው የምንሄድ ከሆነ ሰፕላይ ኤክስፔንስ ሊሆን ይችላል። ነንካሽ ኤክስፔንሶችንም አካተን ነው ቶታል ኤክስፔንስ የምንለው። ስለዚህ ከዚህ ኔት ኢንካም ውስጥ ምን እናወጣለን ማለት ነው? ነንካሽ ሪቬኖችንና ነንካሽ ኤክስፔንሶችን ኢሊሚኔት ስናደርግ ምን ይሰጠናል? ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ባይ ኢንዳይሬክት ሜተድ ይሰጠናል ማለት ነው። ስለዚህ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ስንፈልግ ወዘር በዳይሬክት ሜተድ ልንሰራ እንችላለን፣ በኢንዳይሬክት ሜተድ ልንሰራ እንችላለን። ነገር ግን የምናገኘው መልስ ምንድነው? ተመሳሳይ ነው ማለት ነው። ኦኬ ኢንዳይሬክት ሜተድ ላይ ስንሰራ አጀስትመንት እንዴት ነው የምንሰራው የሚል ጥያቄ ሊነሳ ይችላል። ስለዚህ በዚህ በኩል የምታያቸው አይተሞች በሙሉ ካሽ ላይ ፖዚቲቭ ኢምፓክት ስላላቸው አጀስትመንት ስንሰራ እንደምራለን። በዚህ በኩል ያሉት ደግሞ ካሽ ላይ ኔጌቲቭ ኢምፓክት ስላላቸው አጀስትመንት ስንሰራ እንደምራለን። ለምሳሌ ዲፕሪሲዬሽን ኤክስፔንስ ነን ካሽ ኤክስፔንስ፣ ነገር ግን የኔት ኢንካምን ቫልዩ ምን ያደርገዋል? የኔት ኢንካምን ቫልዩ ይቀንሰዋል። ነን ካሽ ኤክስፔንስ ሆኖ ያለ ኔት ኢንካምን ይቀንሰዋል። ኔት ኢንካምን ቀንሰብን ማለት ኢቭን ኢፍ በካሽ ያልከፈልነውን ኤክስፔንስ ከቶታል ኤክስፔንሳችን ጋር በማስገባታችን የኔት ኢንካም ቫልዩአችንን ይቀንስብናል። ስለዚህ ምን እናደርጋለን? ይሄንን ለመቀነስ ነን ካሽ ኤክስፔንስ ስለሆነ ኢሊሚኔት ለማድረግ ምን እናደርጋለን? መልሰን እንደምረዋለን ማለት ነው። ኔት ኢንካም ስንሰራ ዲፕሪሲዬሽን ኤክስፔንስን ቀንሰነው ነበር። ኢሊሚኔት ለማድረግ መልሰን እንደምረዋለን ማለት ነው። አሞርታይዜሽን ኢንታንጂብል አሴት
amortizations of bond discount እዚህ ጋር የምታዩት increasing deferred tax liability, loss on investment in ordinary share, loss on sale of plant asset. ለምሳሌ loss on sale of plant asset ላይ ልክ ኢንካም ስቴትመንት ስናዘጋጅ ምን እናደርጋለን? ማይነስ ሎስ ብለን መጨረሻ ላይ እናስገባለን አይደል? if there is any loss ማለት ፊክስድ አሴቶችን በምንሸጥበት ጊዜ ከቡክ ቫልዩአቸው በታች የምንሸጥ ከሆነ ሎስ ያጋጥመናል። ስለዚህ ነን ካሽ ሎስ ነው። ነገር ግን ኔት ኢንካሙን ቀንሶብናል። እንደ ነን ካሽ ኤክስፔንስ ገብቶ የኔት ኢንካም ቫልዩን ቀንሶብናል። ስለዚህ ኢሊሚኔት ለማድረግ ሎስ የቀነስነው ኔት ኢንካም ላይ የቀነስነውን ሎስ መልሰን ምን እናደርገዋለን? እንደምረዋለን ማለት። ስለዚህ ሎስ ኦፍ ኢምፔሪመንትም ተመሳሳይ ነው። ለምሳሌ receivable, decreasing receivable, it have positive impact on cash. ምን ማለት ነው? ለምሳሌ አምና 10,000 receivable ነበረ፣ አሁን 8,000 receivable አለን ማለት ምን ማለት ነው? አምና 10,000 ነበረ፣ አሁን 8,000 አለ። ስለዚህ 2,000 ተሰብስቧል ማለት ነው። ስለዚህ receivable ከ10,000 ወደ 8,000 ቀንሷል ማለት 2,000 ተሰብስቧል ማለት ካሻችን ጨምሯል ማለት። ስለዚህ decreasing receivable ፖዚቲቭ ኢፌክት ስላለው መልሰን ምን እናደርገዋለን? እንደምረዋለን ማለት ነው። ኦኬ ኢንቨንተሪም ተመሳሳይ ነው። ለምሳሌ አመቱ ሲጀምር የ5,000 ብር ኢንቨንተሪ ነበረ፣ በአመቱ መጨረሻ የ3,000 ብር ኢንቨንተሪ አለን። ምን ማለት ነው? የ5,000 ብር ኢንቨንተሪ ነበረን፣ ከዛ ወደ 3,000 ኢንቨንተሪ ሄድን ማለት የ2,000 ኢንቨንተሪ ኦልሬዲ ተሽጧል ማለት ነው። ስለዚህ ካሽ ላይ ምን አይነት ኢፌክት ይኖረዋል ማለት ነው? ፖዚቲቭ የሆነ ኢፌክት ይኖረዋል ማለት ነው። ሌሎቹንም እዚህ ጋር ያሉትን በሙሉ መጥቀስ እንችላለን። ለምሳሌ ፕሪፔድ ኤክስፔንስም ዲክሪዝ ባደረገ ቁጥር ፖዚቲቭ የሆነ ኢምፓክት አለው። ምን ማለት ነው? ለምሳሌ ሬንት ኤክስፔንሳችን 3,000 ነው። at the end of the period ግን 2,000 ነው የቀረ። ስለዚህ ፕሪፔድ ኤክስፔንሱ ከ3,000 ወደ 2,000 ወርዷል ማለት እንከፍል የነበረው የካሽ መጠን በካሽ እንከፍል የነበረውን የካሽ መጠን ምን አድርጎልናል? ዝቅ አድርጎልናል። ስለዚህ ፖዚቲቭ ኢምፓክት አለው ማለት ስለዚህ ፖዚቲቭ ኢምፓክት ዲክሪዚንግ ፕሪፔድ ኤክስፔንስ ካሽ ላይ ፖዚቲቭ ኢምፓክት ነው ያለው። ስለዚህ ምን እናደርጋለን? እንደምራለን ማለት ነው። አካውንት ፔብል ለምሳሌ አካውንት በዚህ በኩል ያለውን ካየን ይሄንን እናንተ በደንብ ትረዱታላችሁ ብዬ አስባለሁ። ለምሳሌ ኢንክሪዚንግ አካውንት ፔብል ጨምሯል ማለት ምን ማለት ነው? በካሽ እንከፍል የነበረው ሳንከፍል ቀርቷል ማለት ነው። ስለዚህ ሳንከፍል ቀርቷል ማለት አካውንት ካሽ ላይ ፖዚቲቭ ኢፌክት አለው ማለት። ለምሳሌ አካውንት ሪሲቨብላችን ቢጊኒንግ ላይ 5,000 ነው፣ ኢንዲንግ ላይ 7,000 ነው። ምን ማለት ነው? ከመጀመሪያው ዓመት 5,000 ኢንዲንግ ላይ ወደ 7,000 አድጓል። ስለዚህ 2,000 ብር በካሽ እንከፍለው የነበረው ወደ አካውንት ፔብል ተቀይሯል። ይህ ምንን ኢንዲኬት ያደርግልናል? የካሽ ቫልዩአችን መጨመሩ ወይም ካሽ ቫልዩአችን ላይ ፖዚቲቭ ኢምፓክት እንዳለው። በካሽ መክፈል የነበረብንን ስቲል ነው ግን በአካውንት ፔብል ያለ ባላንስ አለ። ይሄ ደግሞ ፖዚቲቭ ኢምፓክት አለው ማለት ነው። ስለዚህ እኚህ ፖዚቲቭ ኢምፓክት ያላቸው ናቸው። ኔጌቲቭም ተመሳሳይ በዚህ በኩል የምታዩት ማለት ነው። ሪቨርስ ትሩ ይሆናል ማለት ነው። ይሄንን የምንጠቀመው መቼ ነው? ኢንዳይሬክት ሜቶድን በምንሰራበት ጊዜ ነው። ኦኬ ስንከፋፍላቸው አሁን ቅድም እዛ ጋር ያያችሁትን ስንከፋፍላቸው ለምሳሌ ኦፕሬቲንግ አክቲቪቲ ላይ ዲፕሪሲዬሽን ኤክስፔንስ ከሆነ ፕላስ ማድረግ አለብን። ምክንያቱም ቅድም እንዳልኳችሁ ነን ካሽ ኤክስፔንስ ሆኖ እያለ ከኢንካም ስቴትመንት ላይ ተቀንሷል። ስለዚህ ምን ማድረግ አለብን? መልሰን መደመር አለብን። ምን ለማድረግ? ነን ካሽ ኤክስፔንሶችን ኢሊሚኔት ለማድረግ ማለት ነው። amortization expense, depreciation expense, all these non-cash expense in order to eliminate it from our balance መደመር አለብን ማለት ነው። and loss on disposal መደመር አለብን። ምክንያቱም የኔት ኢንካም ቫልዩአችን ላይ ምን አድርገነው ነበር? ቀንሰነው ነበር። ኢሊሚኔት ለማድረግ እንደምረዋለን ማለት ነው። gain on disposal ኔት ኢንካማችን ላይ ፖዚቲቭ ኢፌክት ነው ያለው። ነገር ግን ኢሊሚኔት ለማድረግ ምን እናደርገዋለን? እንቀንሰዋለን። እኚህን ሁሉ ኦፕሬቲንግ አክቲቪቲ ላይ ነው የምናስገባው። ቅድም ያልኳችሁ ኢንክሪዚንግ አካውንት ሪሲቨብል ወይም ዲክሪዚንግ፣ ኢንክሪዚንግ ኢንቨንተሪ ወይም ዲክሪዚንግ፣ ኢንክሪዚንግ ፕሪፔድ ኤክስፔንስ ወይም ዲክሪዚንግ ፕሪፔድ ኤክስፔንስ እዚህ ጋር የምታዩቸው ሳይን አላቸው። ለምሳሌ የመጀመሪያው እንደምረዋለን። ኢንክሪዚንግ ከሆነ እንቀንሳለን። አካውንት ሪሲቨብል ኢንክሪዝ አድርጓል ማለት ብዙ ካሽ መቀበል እያለብን ሳንቀበል ቀርተናል ማለት ነው። ስለዚህ ኔጌቲቭ ኢምፓክት ነው። እዚህ ጋር ይሄኛው ፖዚቲቭ ኢምፓክት አለው፣ ኔጌቲቭ ኢምፓክት፣ ፖዚቲቭ። በዚህ መልክ እየደመርን የቼንጂንግ ከረንት አሴት
then changing current liability ጋር ቅድም እንዳልኳችሁ የአካውንት ፔብል፣ የኖት ፔብል፣ የኢንካም ታክስ ፔብል፣ የዲፈርድ ታክስ ፔብል ካለ all things አሁን በዚህ ጋር በምታዩት መንገድ ፖዚቲቭ ኢምፓክት ነው ያለው ወይስ ኔጌቲቭ ኢምፓክት ነው ያለው የሚለውን እናያለን። always operating activities እንሰራ መጀመሪያ ነን ካሽ ቼንጆቹን እናያለን። gain and loss እንሰራለን። changing current asset እናያለን። changing current liability እናያለን። operating activity ጨረስን። ወዴት እንሄዳለን? ኢንቨስትመንት አክቲቪቲ ላይ እንሄዳለን። ኢንቨስትመንት አክቲቪቲ ላይ ዲስፖዛል ኦር ሴል ኦፍ ቢልዲንግ የተለያዩ ቢልዲንጎችን ላንድን ኢኩዊፕመንትን በምንሸጥ ካሽ ኢንፍሎ ስለዚህ ፖዚቲቭ ኢምፓክት ስላለው እንደምራለን። በምንገዛስ እኛ በምንገዛሳት ካሽ አውትፍሎ ስለዚህ ኔጌቲቭ ኢምፓክት ነው ያለው እንቀንሳለን። ሜኪንግ ሎን ቱ አዘርስ ወይም ደግሞ ለሌሎች ስናበደር ከሌሎች የአክሲዮን ድርሻ ስንገዛ ምን ይሆናል? ይሄ ኔጌቲቭ ኢምፓክት ነው ያለው ምክንያቱም ከኛ ካሽ እያወጣ ስለሆነ ካሽ አውትፍሎ እያደረገ ስለሆነ እንቀንሳለን። ያበደርነውን ስንቀበል ወይም ደግሞ የአክሲዮን መጠናችንን መልሰን ስንሸጥ ደግሞ ፖዚቲቭ ኢምፓክት ነው ያለው እሱም ደግሞ እንደምራለን። ይሄንን ኢንቨስትመንት አክቲቪቲ ላይ ነው የምናስገባው። ፋይናንሲንግ አክቲቪቲ ቅድም እንዳልኳችሁ ኢሹዋንስ ኦፍ ቦንድስ ኦር ሼርስ ኢት ሃቭ ፖዚቲቭ ኢምፓክት ቦንዶቹን መክፈል እዳችን የሎንግ ተርም እዳችንን መክፈል ወይም ደግሞ የሸጥናቸውን የአክሲዮን መሰብሰብ ግን ምን አይነት ኢምፓክት ነው ያለው? ኔጌቲቭ ኢምፓክት ነው ያለው። ኢንክሪዚንግ ሪቴኒንግ ፖዚቲቭ ኢምፓክት አለው። ዲክሪዚንግ ሪቴኒንግ ኔጌቲቭ ኢምፓክት አለው። ኤንድ ዲቪደንድ ስንከፍል ካሽ አውትፍሎ ስለሆነ መቀነስ አለብን። ኤንድ ሪሲቪንግ ዲቪደንድ ፍሮም አዘርስ ለምሳሌ ይሄንን ዲቪደንድ ኦፕሬቲንግ አክቲቪቲ ፋይናንሲንግ አክቲቪቲ ላይ የምናካትተው ከሆነ ከሌላ የምንቀበለው ዲቪደንድ ከሆነ ፋይናንሲንግ አክቲቪቲ ላይ የሚያካትቱ ድርጅቶች ከሆኑ ምን አለው? ፖዚቲቭ የሆነ ኢምፓክት አለው ማለት ነው። ኦኬ ይሄን ሁሉ ከማን እንሰራለን? ኔት ኦፕሬቲንግ ሰርተናል፣ ኔት ኢንቨስትመንት ሰርተናል፣ ኔት ፋይናንሲንግ አክቲቪቲ እንሰራለን። ስለዚህ የሶስቱን ኔት ቼንጅ ኢን ካሽ ብለን እናስቀምጣለን ማለት ነው። ከዛ ምን እናደርጋለን? እዚህ ጋር ያገኘነው ላይ ቢጊኒንግ ባላንሳችን የካሽ ቢጊኒንግ ባላንስን እንደምርበታለን። ምን ይሰጠናል? ካሽ አት ዘ ኤንድ ኦፍ ዘ ፒሪየድ ይሰጠናል ማለት ነው። ካሽ አት ዘ ኤንድ ኦፍ ዘ ፒሪየድ ይሰጠናል። በኤግዛምፕል ስለምናየው ችግር የለም። ኦኬ ነገር ግን ሌላው መርሳት የሌለብን ሲግኒፊካንት ነን ካሽ አክቲቪቲ በድርጅት ውስጥ ሀፕን ሊያደርግ ይችላል። not all of the companies significant activities involve in cash. Example of significant non-cash activities are ለምሳሌ ሁሉ ጊዜ በድርጅት ውስጥ የሚደረጉ ትራንዛክሽኖች በካሽ ብቻ የሚደረጉ ላይሆኑ ይችላሉ። ነን ካሽ ትራንዛክሽኖችም ልናደርግ እንችላለን። ለምሳሌ direct issuance of ordinary share to purchase assets ለምሳሌ አክሲዮን በመሸጥ መሬት የምንገዛ ከሆነ ቢልዲንግ የምንገዛ ከሆነ በዚህ ትራንዛክሽን ውስጥ ምንም አይነት ካሽ የለም። መሬትና አክሲዮን ትራንዛክሽን የተደረገ ወይም ኮንቨርዥን ኦፍ ቦንድስ ኢንቱ ኦርዲነሪ ሼርስ አንድን ቦንድ ወደ ሌላ ኦርዲነሪ ሼር ስንቀይረው ምንም አይነት ካሽ በሁለቱም ወገን ካሽ ፔመንትም ካሽ ሪሲቭድም የለም። or direct issuing of debt to purchase assets የተለያዩ ቦንድን ኢሹ በማድረግ መሬት ኦር ኢኩዊፕመንት ኦር ላንድ የምንገዛም ከሆነ በዚህ ትራንዛክሽን ውስጥ ምንም አይነት ካሽ ትራንዛክሽን የለም። ኦር ኤክስቼንጅ ኦፍ ፕላንት አሴት አሮጌውና አዲስ ቢልዲንግ ወይም ደግሞ የተለያዩ አሴቶችን ኤክስቼንጅ የምናደርግም ከሆነ እንደዚህ አይነት ትራንዛክሽኖች ሲግኒፊካንት ነን ካሽ አክቲቪቲ ናቸው። ነገር ግን ስቴትመንት ኦፍ ካሽ ፍሎ ውስጥ አናካትታቸው ምክንያቱም there is no cash inflow cash outflow። ስለዚህ ምን ማድረግ አለብን ማለት ነው? companies do not report in the body of statement of cash flow significant financial and investment activity that do not affect the cash ምንም ነገር ካሽን አፌክት ካላደረገ ስቴትመንት ኦፍ ካሽ ፍሎ ላይ አናስገባም። ነገር ግን ኖት የምንለው ፋይናንሻል ስቴትመንታችን ላይ ግን ምን ማድረግ አለብን? እኚህን ሲግኒፊካንት ነን ካሽ አክቲቪቲዎች ፕሬዘንት ማድረግ አለብን ማለት ነው።